ሰላም ጤና ይስጥልኝ። ውድና የተከበራችሁ ጓደኞቼ፣ ተመልካቾቼ፣ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አማን ነው ወይ? ዛሬ ደግሞ ምን ላሳያችሁ? ማላሳያችሁ እኮ ጉድ የለም። አፈሩን፣ ድንጋዩን፣ ቅጠሉን፣ ዛፉን፣ መንደሩን በቃ ማላሳያችሁ የለም። ግን እናንተ እያበረታታችሁኝ አይደለም። ለምን እንደሆነ አይገባኝም። እውነት እኔ እንጃ አላቅም። እኔ አንዳንድ ጊዜ ይገርመኛል። እንዶ ምን ተሰርቶ ነው የሚታየው? ስስ ምንድን ብንሰራ ነው ስ እንዶ የሚያስደስት ነገር? ሰው እኮ ጠፍቶ አይደለም አለ እኮ፣ ግን የሚያየው ሰው ሁሉ ላይክ አያደርግ። ኧረ በፈጣሪ ብቻ። ለማንኛውም እኔ ብዙ ጊዜም እንደምለው ለራሴ ማስታወሻ እንጂ እናንተ አይታችሁ ታስደስቱኝ ያላችሁ ብዬ አይደለም፣ ለእናንተ ያስተምራል ብዬ አይደለም። ግን እኔ የደረስኩበትን ምዞርበትን ብዙ ጊዜ እለዋለሁ፣ ማስታወሻ፣ የሳውዲ አረቢያ ማስታወሻ እና እንዲህ የሚያምር ሀገር እያሳየኋችሁ እንደው እኮ አይታችሁ ታታውቁም እኮ ሲጀመር ማለት ነው። እና ለማንኛውም ያው ለዞርኩ አይታክተኝም። ዛሬም ዙረት ላይ ነኝ። ከከተማ ወጣ ብለናል። እስኪ ውጥ ሲያምር። ይህ እንግዲህ የሳውዲ አረቢያ ገጠር ነው የሚባለው ወይስ ማብሪያት አለ፣ ውሃ አለ? ምንድን ነው ገጠር የሚያስብለው? እንግዲህ ያው መኪና በብዛት የለም። ከጭሳጭስ ነገር ራቅ ያለ ነው። ሳር አለ ውሳሩ አላየንም። ዛር ጭራሮም አለ። ጭራሮ ነው የሚባለው። ይሄ የገጠር ልጆች ታውቁታላችሁ። ማንኛችንም ገጠር ነው የተወለድ ነው። ግን የትም ተወለድ ከተማ ደግ ብሏል። ከተማ ስላደግን እንጂ እና ለማንኛውም ይህን ይመስላል። በጣም ብዙ ቪዲዮዎች ሰርቻለሁ፣ ቀርጫለሁ ግን ማለ ያው እንደው ዝም ብዬ እንደው ያው አለ አይደል፣ አሁን ከልጆች ራቅ ብዬ ነው ድምጽ እንዳይገባብኝ ማለት ነው። ሳሩ ብርዱ ግን ብርድ እንዳይመስላችሁ። ዋው ሲያምር! ብርዱ ብርድ እንዳይመስላችሁ ያለው ብርድ ማለት ነው። ይሄ እንግዲህ ይሄን ይመስላል። እና ብዙ ጊዜም ያው እንደምለው ለራሴ ማስታወሻ ይሆነኛል። አይታችሁ ታስደስቱኛላችሁ፣ አይታችሁ ለእናንተ ትማሩበታላችሁ። ቢ ሳይሆን እኔ የዋልኩበትን የደረስኩበትን ብቻ መቀረጽ አለብኝ። ስልኩ በእጄ ዋጋ አያስከፍለኝም። ለእናንተ አንድ ላይክ ማድረግ፣ አይቶ ለሰው አስተያየት መስጠት፣ ለሰው ሞራን መስጠት ዋጋ ያስከፍላችኋል ይመስለኛል። ዋጋ ቢያስከፍላችሁ ለእኔ ግን ስልኩ በእጅ ስለሆነ ቪዲዮ መቀረጽ ዋጋ ያስከፍለኝም። እና እንግዲህ አፈሩ እንደምታዩት ይህን ይመስላል። ብርዱ ልነግራችሁ አልችልም። ልጆቼ በእግራቸው ሚን እያሉ ነው። ቆይ ሴትዮ እየፈለገች ነው መሰለኝ። እሺ ኦኬ የለ